ሰላም ሰላም የዩቲብ ቻናል ቤተሰቦቼ እንደምናላችሁ አለን ዛሬ ጥቅምት 14 2017 የዕለቱን የምንዛሪ መረጃ ይዘላችሁ ቀርብ ያለው በብላክ ማርኬት ስንት እየተመነዘረ ነው እንመለከታለን በባንኮችም ስንት እየተመነዘረ ነው የሁለት እንመለከታለን ምንዛሬ ጭማሪ አሳይቷል ቀጣ ወደ መረጃ ከመግባታችን በፊት ለቻናችን አዲስ ከሆናችሁ ሰብስክራይብ አድርጎ ሀሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡ ወደ መረጃ አለፍን አንድ የአሜሪካን ዶላር በዛሬ ሁለት 141 ብር ከ23 ሳንቲም እየተመነዘረ ሲሆን የአሜሪካ ዶላር በባንኮች ደግሞ አሜሪካ ዶላርን የኢትዮጵያ ንግድ ባንክ 116 ብር ከ67 እየመነዘረ ይገኛል እነሱም ጨምረዋል ምንዛሪን ማለት ነው ባንኮች ንግድ ባንክ ጨምረዋል እንዲሁም ደግሞ ከፍተኛ የአሜሪካ ዶላር እየተመነዘረ የሚገኘው ብርሃን ባንክ 120 ብር ከ62 ሳንቲም እየመነዘረ ይገኛል አማራ ባንክ 120 ብር ከ44 ሳንቲም እንዲሁም ወጋገን ባንክ 120 ብር ከ05 እየመነዘሩ ይገኛሉ የአሜሪካን ዶላርን ሌላኛው አንድ ዩሮ በጥቁር ገበያው እየተመነዘረ የሚገኘው 152 ብር ከ30 ሳንቲም ሲሆን በባንኮች ደግሞ ዩሮን የንግድ ባንክ 125 ብር ከ78 እየመነዘረ ይገኛል እንዲሁም አዋሽ ባንክ 129 ብር ከ05 እየመነዘረ ይገኛል ከፍተኛ እናት ባንክ 135 ብር ከ93 ሳንቲም እየመነዘሩ ይገኛሉ ዩሮን ሌላኛው አንድ ይሮ ነው ስዊስ ፍራንክ ነው አንድ ስዊስ ፍራንክ ብር ከ99 ሳንቲም እየተመነዘረ ሲሆን በጥቁር ገበያው በብላክ ማርኬት በንግድ ባንኮቹ ደግሞ 132 ብር ሲሆን ከፍተኛ ንብ ባንክ ብር ከ43 ሳንቲም ባንክ ብር እየመነዘሩ ይገኛሉ በከፍተኛ ደረጃ የግል ባንኮች እየመነዘሩ ይገኛሉ ሌላው ካናዳ ዶላር ሲሆን አንድ ካናዳ ዶላር በጥቁር ገበያ 12 ብር ከ28 ሳንቲም እየተመነዘረ ይገኛል እንዲሁም የካናዳ ዶላርን በባንኮች ደግሞ ንግድ ባንክ 82 ብር ከ69 ሳንቲም የመነዘረ ሲሆን ከፍተኛ በባንኮች 88 ብር እስከ 74 ሳንቲም እናት ባንክ የመነዘረ ይገኛል እንዲሁም ንብ ባንክ 85 ብር 42 ዘመን ባንክ 86 ብር ከ72 አማራ ባንክ 87 ብር ከ31 እየመነዘረ ይገኛል ሌላኛው መረጃችን አውስትራሊያን ዶላር ሲሆን በጥቁር ገበያ አንድ አውስትራሊያን ዶላር 93 ብር ከ89 ሳንቲም እየተመነዘረ ይገኛል በባንክ ደግሞ አንድ አውስትራ ዶላርን 75 ብር ከ90 ሳንቲም እየተመነዘረ ነው ንግድ ባንክ እንዲሁም 79 ብር ከ30 ሳንቲም አቢሲኒያ ባንክ እየመነዘረ ይገኛል ሌላው የቻይና ዮሃን ሲሆን አንድ የቻይና ዮሃን በጥቁር ገበያ የተመነዘረ የሚገኘው 19 ብር ከ86 እየተመነዘረ ሲሆን የቻይና ዮሃን በባንኮች ንግድ ባንክ 16 ብር ከ07 እየተመነዘረ ይገኛል ወጋግን ባንክ 16 ብር ከ85 እንዲሁም አቢሲኒያ ባንክ 15 ብር ከ57 እናት ባንክ 17 ብር ከ63 እየመነዘሩ ይገኛሉ ሌላው ፓውንድ ነው 182 ብር 75 ሳንቲ በጥቁር ገበያ እየተመነዘረ ይገኛል ሌላው በግል በባንኮች ደግሞ እንግሊዝ ባውንድን 148 ብር 13 የኢትዮጵያ ንግድ ባንክ እየመነዘረ ሲሆን ከፍተኛ ደረጃ የእንግሊዝ ባውንድን 155 ብር ከ88 ሳንቲ ወጋገን ባንክ እየመነዘረ ሲሆን 155 ብር 68 ሳንቲ ዘመን ባንክ እየመነዘረ ይገኛል እንዲሁም ስንቄ ባንክ 156 ብር ከ59 ሳንቲ በከፍተኛ ደረጃ እየመነዘሩ ይገኛሉ ሌላው ክሮን ነው አንድ ክሮን በብላክ ማርኬቱ እየተመነዘረ የሚገኘው 13 ብር ከ36 ሲሆን እንዲሁም በባንኮች ክሮንም ደግሞ 10 ብር ከ ንግድ ባንክ እየመነዘረ ይገኛል ከፍተኛ ክሮን እየተመነዘረ የሚገኘው 11 ብር ከ38 ሳንቲ ወጋገን ባንክ እየተመነዘረ ይገኛል ሌላኛው መረጃችን የኪዌት ዲናር ነው አንድ የኪዌት ዲናር በብላክ ማርኬቱ እየተመነዘረ የሚገኘው 461 ብር ከ11 ሳንቲ እየተመነዘረ ይገኛል እንዲሁም የኪዌት ዲናርን በባንኮች 374 ብር እየተመነዘረ ሲሆን አቢሲኒያ ባንክ 388 ብር እየመነዘረ ይገኛል ሌላው የዱባይ ድርሃም ሲሆን 38 ብር 46 ሳንቲም እየተመነዘረ ነው በብላክ ማርኬት እንዲሁም የዱባይ ድርሃም በባንኮች ንግድ ባንክ 1 ብር 77 እየመነዘረ ነው እንዲሁም ከፍተኛ እየተመነዘረ የሚገኘው ግሎባል ባንክ 36 ብር 66 ሳንቲም እንዲሁም እናት ባንክ 3 ብር 82 ሳንቲም እንዲሁም አቢሲኒያ ባንክ 32 ብር ከ40 ሂጅራ ባንክ 32 ብር ከ አማራ ባንክ ኦሮሚያ ባንክ 32 ብር እየመነዘሩ ይገኛሉ የዱባይ ድርሃምን ሌላኛው የሳዑዲ ሪያል ነው በጥቁር ገበያው አንድ ሪያል ብር ሳንቲም እየተመነዘረ ይገኛል እንዲሁም በባንኮች ደግሞ የሳዑዲ ሪያልን 31 ብር ከ እየመነዘረ ይገኛል በግል ባንኮች የሳዑዲ ሪያልን ብር እየመነዘረ ይገኛል እንዲሁም አቢሲኒያ ብር ሂጅራ ባንክ 31 ብር 36 ሳንቲም ፀሐይ ባንክ ሰ1 ብር ከ54 ሳንቲም ንብ ባንክ ብር ከ ሳንቲም እየመነዘሩ ይገኛሉ ግሎባል ባንክ 28 ብር ከ እየመነዘሩ ይገኛሉ ሌላው ኳተር ያል ነው እንግዲህ ኳተር ነው የሚመነዘረው አንድ የኳተር አንድ ብር እየተመነዘረ 41 ብር እየተመነዘረ ይገኛል እንዲሁም አንድ የኳተር ብር በኢትዮጵያ እየተመነዘረ ሌላው ኦማን አንድ ኦማን ሪያል እየተመነዘረ የሚገኘው 367 ብር ከ09 እየተመነዘረ ይገኛል ሌላኛው የጆርዳን ዲናር ሲሆን አንድ የጆርዳን ዲናር በብላክ ማርኬቱ 199 ብር 52 እየተመነዘረ ይገኛል ሌላው ባህሬን ዲናር ነው አንድ ባህሬን ዲናር 375 ብር 59 እየተመነዘረ ይገኛል ማለት ነው ሌላው የቱርክ ሊሬ ነው አንድ የቱርክ ሊሬ 4 ብር 12 እየተመነዘረ ይገኛል ሌላው የእስራኤል ሽቅል ነው አንድ የእስራኤል ሽቅል 37 ብር 32 እየተመነዘረ ይገኛል ለዛሬ ያስኩላችሁ መረጃ ይህን ይመስላል ተመቻች ተስፋ አደርጋለሁ በሌላ ቪዲዮ እስከምንገናኝ ቻው